ሃይ ሰላም ውድ ተመልካቾቼ እንዴት ናችሁልኝ? ዛሬም እንደተለመደው በአዲስ ስራ እየመጣቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት እንደዚህ የሚያምር በጣም ቆንጆ ልክ ያገር ቤት ጣዕም ያለው የቂቤ አነጣጠር ይዤላችሁ ቀርቤያለሁኝ። ተወዱታላችሁ እየተስፋ አድርጋለሁ። ከወደዳችሁት ላይክ ይጠቅማል ብላችሁ ካሰባችሁ ደግሞ ለሌሎች እንዲደርስ ሼር ብታረጉ በጣም ደስ ይለኛል። ወደ አሰራሩ እንገባለን። አዲስ የመጣችሁም ዛሬ ሰብስክራይብ እያደረጋችሁ የደውል ምልክቷን ኦል ምትሏን በመጫን ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁ። ነባር ቤተሰቦቼም ስለምታበረታቱኝ ላይክ፣ ሼር፣ ኮመንት እያደረጋችሁ እጅግ አድርጌ በጣም አመሰግናለሁ። ወደ አሰራሩ እንገባለን። አብራችሁኝ ቆዩ። ተመልካቾች ቂቤውን ለማንጠር የምጠቀመው ቂቤ ይሄኛውን ነው። የምግብ ቂቤ ነው። ይሄንን ነው። ስድስት አለኝ። ስድስቱንም ነው የምጠቀመው። እዚህ ጋር ደግሞ አንድ ከግማሽ ሞቅ ያለ ውሃ አለኝ። በመጀመሪያ ቂቤውን አነግረዋለሁኝ። አሁን ቂቤን አንስቼ ድስት ውስጥ ጨምረዋለሁ። እንደዚህ ማደርግበት ልክ የአገር ቤት ጣዕም እንዲኖረው በማለት ነው። ቂቤው ይሄ ነው። በጣም ቆንጆ ቂቤ ነው። በዚህ መልኩ ለብ ያለ ውሃ አድርግበታለሁ። አንድ ከግማሽ አንድ ኩባያ ከግማሽ የሚሆን ብያቸዋለሁ። ምንም አድርጌዋለሁ። ይኸው እዚህ ጋር እንግዲህ በአነስተኛ እሳት አድርጌ እጥጀዋለሁኝ። እስከሚቀልጥ ቀስ እያልኩኝ እንደዚህ ገልበጥ ገልበጥ እያረኩኝ አቆየዋለሁ። ቂቤውን ለማንጠሪያ የምጠቀመውን ቅመም በዚህ መልኩ አቅርቤያለሁኝ። እዚህ ጋር ኮሰረት አለኝ። እዚህ ጋር በሶብላ፣ ኮረሬማ፣ ነጭ አዝሙድ እና ጥቁር አዝሙድ ናቸው። ይኸው እንግዲህ ቂቤው እንደምታዩት እየቀለጠ ነው። እንዴት እንደሚያምር ቆንጆ ከለር አለው። ቀስ እያለ አነስተኛ እሳት ላይ እንደዚህ በራሱ ጊዜ ይቀልጣል። ያው እንደነገርኳችሁ ይህን የማደርግበት ምክንያት ጣዕሙ ልክ የሀገር ቤት ቂቤ ጣዕም ይኖረዋል። በጣም ቆንጆ ነው የሚሆነው። እንደዚህ እያደረኩኝ አገላብጠዋለሁ እስከሚቀልጥ። ቂቤው እንደምታዩት በደንብ ሆኖ ቀልጧል። አሁን ብዙ አላንተከትከውም። እሳቴን ከስር አጠፋና እንዲቀዘቅስ ወደ ዳር አድርጓለሁ። ከዛ ፍሪጅ ውስጥ ከተዋለሁ። ፍሪጅ ውስጥ በደንብ ቀዝቅዞ ውሃውና ቂቤው እንዲለያይ ይረዳናል ማለት ነው። ለአንድ ቀን አሳድረዋለሁ። ተመልካቾቼ ይኸው እንግዲህ ያነጎርኩት ቂቤ አድሮ በዚህ መልኩ ይህንን መስሎ ይዤ ቀርብ ያለውኝ። ያው ማታ ነበረ ያደረግኩትኝ፣ ጠዋት ላይ በዚህ መልኩ እንደዚህ ሆኗል። አሁን ውስጥ ያለውን ውሃ መለየት ስላለብኝ በአንድ በኩል ቂቤውን እንደዚህ ያወጣለት እና ውሃውን አፈሰዋለሁ። በዚህ መልኩ እንደዚህ አውጥቼለታለሁኝ ቀዳዳ ውሃውን የማወጣበት። ያችሁት እንደዚህ ሆኖ ውሃው ይወጣል። ይህን ያህል ውሃ ወጥቶታል። አሁን ደግሞ ቂቤን እያወጣው እዚህ ጋር እቃ ላይ አድርገዋለሁ። በደንብ ጥፍጥፍ ብሎ ውሃው እንዲወጣ ከዛ ቅመሙን እዚህ ላይ ነው የምለውሰው። ታያችኋላ።
ብዙ ውሃ የለው እንደምታዩት ያፈሰረ ያለ ቆንጆ ቅቤ ሆኗል። ገና ቀመሙ ሳይገባ ራሱ ልክ ያገር ቤት አይነት ቅቤ ነው የሆነው። የሆነ ፈፍር የሚል ነገር አለ አይደል? ያገር ቤት ቅቤ እንደዛ ነው የሆነው። ሆነ ስለዚህ ሳን ላይ ምንም ውሃ የለውም። ስለዚህ ዝም ብዬ እንደዚህ ገለብጣለሁ። በጣም ቆንጆ ሆኖ እዚህ ጋር ደግሞ ያው ቀደም ቆርጬ ያወጣኋትን እሷንም ጨምራታለሁ። አሁን ቀመሞችን እለውሳለሁ። ቀመሞቹን ያው በዚህ መልኩ አዘጋጅቻለሁ። እዚህ ነጭ አዝሙድን እንደዚህ ፈጭቻለሁ። ጥቁር አዝሙድንም እንደዛ። ኮረሪማውንም ትንሽ አምሼ ነው የፈጨውቲኝ። እንደምታዩት በደንብ ድቅቅ አላደረኩትኝም። ያው ለመለየት በኋላ ስንአንጥረን ለመለየት እንዲመቸኝ ብዬ በጣም ሽርክት እንጂ ድቅቅ ያለ አይደለም። እነዚህ ናቸው። አሁን ቀመሞቹን ሁሉ እዚህ ጨምራለሁ ማለት ነው። ኮረሪማ አንድ የሻይ ማንኪያ፣ የሾርባ ማንኪያ ይቅርታ፣ ጥቁር አዝሙድ አንድ የሾርባ ማንኪያ፣ ነጭ አዝሙድም እንደዛው አንድ የሾርባ ማንኪያ ነው የማደርገው። እነዚህም በደንብ አድርጌ ለውሳቸዋለሁ። መጀመሪያ እነዚህኞቹን እሳት ላይ ስጥድ አድርገዋለሁ። አሁን በደንብ አድርጌ አዋህደዋለሁ። ቅቤያችን በጣም ቆንጆ ጣዕም ያለው ይሆንልናል። ኮረሪማ ትንሽ ጨምርበታለሁ። ኮረሪማ በጣም ስለሚያጣፍጥ ለቅቤው ኮረሪማ አድርጋለሁ። አንድ ከግማሽ ማለት ነው። አንድ ከግማሽ ሾርባ ማንኪያ አድርጌያለሁ። እናንተ ቅመም የምትፈልጉትን መጨመር ትችላላችሁ። እንግዲህ እኔ ለቅቤ የምጠቀመው ቅመም እነዚህን ነው። አሁን ይበቃዋል። እዚህ ብረት ድስቴ ላይ አድርጌ መልሼ እጥደዋለሁ። ቅመሙን ማሳነስም መጨመርም ትችላላችሁ። አሁን በዚህ ላይ እዚጋ በሶብላ አለኝ። በሶብላዬን ጨምራለሁ። ኮሰረት ኮሰረት እንግዲህ ያው በደንብ ስለሚያስፈልገን በደንብ ነው የማደርግበት። በሶብላ ያዘጋጀሁትን ሁሉንም ጨምሬያለሁ። ሁለት የሾርባ ማንኪያ ይሆናል። ይኸው በዚህ መልኩ ጥጄዋለሁ። እሳቱን ከስለኩሼ በአነስተኛ እሳት አነጥረዋለሁ። ይኸው እንደምታዩት ቅቤው ቀስ ቀስ እያለ እየቀለጠ ነው። እያያችሁት ከሆነ እዚህ ጥግጥግ። እኔ ቶሎ ቶሎ አላማስለውም፣ ምክንያቱም ቶሎ ቶሎ ካማሰል ነው ብዙ አረፋ ይተፋብናል። ዝም ብዬ ነካ ነካ አድርገዋለሁኝ ሁሉም ጋር እንዲዳረስ ቅመሙ። ያችሁት ከአሁኑ ሎ ማረፋለሁ። በአነስተኛ እሳት ላይ ቀስ እያለ እንዲቀልጥ አድርገዋለሁ። ይኸው ቅቤው እንግዲህ በዚህ መልኩ ቀስ እያለ እንደዚህ እየተንተከተከ ነው። እንደምታዩት በጣም ቆንጆ ሆኗል። ሽታው ልነግራችሁ አልችልም። በጣም ቆንጆ ቅመሙ ቤቱን ውድ ነው ያደረገው። አሁን በዚህ ላይ እርድ አደርግበታለሁ። ለከለሩ ነው። እንደዚህ ግማሽ የሻይ ማንኪያ አድርጌበታለሁ። ቀስ ብዬ ብዙ ስናማስለው ብዙ አረፋ ያወጣል። ስለዚህ ቀስ ብለን እንደዚህ
እንግዲህ ከለሩም ያስተዋቃል ቆንጆ ሆኗል። አረፋው ትንሽ ወደ ውስጥ እስከሚገባ እንተከተዋለን። ከስር እንዳይዘብን እንደዚህ ቀስ ያልኩኝ እንደዚህ ወደ ውስጥ ነውአለኝ። ከዚህ በፊት የሰራሁት ቂቤ አለ እሱም በዚህ መልኩ ሳይሆን አንጉሬ አይደለም በሌላ አይነት መልኩ ነው የሰራሁት። በጣም ቆንጆ ነው። እሱንም ሊንኩን ተውላችኋለሁ። ያው እንግዲህ ቂቤያችን ቆንጆ ሆኖ ተንተክትኳል። አሁን እኔ ምን አደርጋለሁ እነዚህ ከላይ ያለውን ገፍፌ እጥለዋለሁ። ይሄ አረፋ አይጠቅምም። አንድ ቦታ ላይ እንደዚህ ሰበስበውና በማንኪያ አድርጌ እዚህ ሳህኔ ላይ እየገፈፍኩኝ አደርጋለሁ። ስናልኩ ይበቃል። ይሄን ያላጠቻለሁ። ተመልካቾቼ ይሄው እንግዲህ በጣም ንጹህ ሆኖ አረፋ ሁሉ ተነስቶ ቆንጆ ሆኗል። ይሄ ያው ሲንተከተክ የሚወጣው አረፋ ነው። አሁን ትንሽ ቀዝቅዝና ደግሞ ወደ ቃችን ላይ እንገለብጣለን። ተመልካቾቼ ቂቤው ቀዝቅዞ በዚህ መልኩ መጥቻለሁኝ። እንደዚህ ወረቀት የሸፈንኩት ክዳኑ ከከደንኩት እንዳያልበውና ውሃ እንዳይሆን በማለት ነው። አሁን እዚህ ጋር ቃ አዘጋጅቻለሁኝ። እንደዚህ አይነት የቂቤ ቃ አለኝ። እሱ ውስጥ ቀስ ያልኩኝ በማጥለያ አድርጌ እከተዋለሁ። እንደምታዩት ይሄን መስራት ላሳያችሁ ቀድሜ ያችሁት ከለሩም በጣም ቆንጆ ሆኖ ምናልባት አንዱ ቃ ካል ያዘልኝ ብዬ ሁለት አዘጋጅቻለሁ። ይሄን ያል አድርጌያለሁ። አንደኛውን ደግሞ እዚህኛው ላይ ሁለቱን ካል ያዘ በማለት ነው ያው አይዝም። ስለዚህ በሁለት ቦታ ላይ አድርጌዋለሁ። እንግዲህ ይሄንን ይመስላል። ወዳችሁታል ብዬ ተስፋ አደርጋለሁ። አዲስ የመጣችሁም ዛሬ ሰብስክራይብ እያደረጋችሁ የደውል ምልክቷን ኦል የምትሏን በመጫን ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁ። የዛሬ የቂቤ አነጣጠር ይሄንን ይመስላል። በጣም ቆንጆ ነው። በዚህ መልኩ ሰርታችሁ ሞክሩት፣ ይጠቅማችኋል ብዬ አስባለሁ። ይሄን ያህል ወጥቶታል። ይሄንን ከፈለግን በወይራ ዘይት አንጥረን እንደገና ለምግብ መጠቀም እንችላለን። አንድ ሙሉ ከግማሽ የሚሆን ወጥቶታል። በጣም ቆንጆ ቂቤ ሆኖልኛል። እንደምታዩት ተቀርቄ ላሳያችሁ። ከወደዳችሁት ላይክ ሼር አድርጉ። የዛሬ ቪዲዮ ይሄንን ይመስላል። እንግዲህ መጪው በዓል የሰላም የፍቅር እንዲሆንልን ከወዲሁ እመኝላችኋለሁ። በያለንበት አምላክ ይጠብቀን። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው።